ይሄ ደግሞ የለመድነው ነገር ነው። አይ በቃ ልታሰድበን ነው ብዬ በትዳር ነው የተፈተንኩት በህይወቴ። ምን አይነት ከሻ ነው እግዚአብሔር የሰጠኝ ብዬ ማስባለሁ አንዳንዴ። ለዚህ መኪናው ጻድቅ ነገር አይጠፋም ይባል ነገር አቃለሁ። አልጠቀምበትም ብዙ ለማስፈራራት ነው። ዘለው የሚሉት ማንጋ እንደሆን ተቀሻል። እናቱም ማያከብርም ሲጀመር ምንድን ነው ያልኩ አሁን ድገመው አልኩት። አሳልፈኝ ነው የምለው። ከመታወት ነው ልጅ የተማታወትን አረሳ። ይህ ነገር የተማንጋ ነው ማውራው ብዬ ነበር። ታኪ በጣም ነው የሚጨንቀው። ና ወንድ ነሽ ሞክሪያት አሰቲ ምንም ያለች ሀገራችን ነው። ታዲያስ እንደምን አላችሁ በያላችሁበት። ዛሬ ሃና ዮሐንስ ጎጂዬ ላይ ነው ያለነው። ከራሴ ዩቲዩብ ቻናል ወጥቻለሁ። እንግዲህ ከሃና ጋር ነው ጫወት ካነሳሽ አይቀርም ካነሳሽ ከመጣሽልኝ ዘንዳ ይላል አንዳንድ ሰው። ማድረግሽ ዩቲዩብሽ ደጌ ደህና ነው? ጥሩ አለ። ደህና ነው አይደለ? ጥሩ እየሄደ ነው። እንደገና ደግሞ ያው መለስበታለሁ። ለጊዜው ያው የራሴ ስራ ላይ አተኩሬ ነው መለስበታለሁ። ዋው ለዩቲዩብ ከሰራሽ በጣም አዋጭ ነው። አንቺ ልብሽን ትተነፍሻለሽ፣ ታወሪያለሽ፣ የራሴ ሰዎች ጋር አንድ ልብሽ ትደርሻለሽ። ዳጊና ደስ ብሎ ነበር ዩቲዩብ ስትከፍቺ ዳጊ ቤቢ ሾው አይደል? አዎ ዳጊ ቤቢ ዩቲዩብ ይባላል፣ ወይም ዳጊ ቤቢ ኢንተርቴንመንት። አሁን ደግሞ በራሴ አልበም ሙሉ ስራውን ያው ከዚህ በኋላ በራሳችን ዩቲዩብ ቻናል ስለሆነ የምንለቀው በዛ ደግሞ መለሳለሁ። በሙያ ሙዚቃሽን ስጨርሺ ቻናልሽ ላይ ነው ለመልቀቅ ያሰብሽው? አዎ ኦዲዮን ሙሉ አልበም ቪዲዮ ክሊፕም እንደዛ የመሳሰሉትን በራሴ ዩቲዩብ ቻናል ነው። እስከዛ ሰብስክራይብ እያደረጋችሁ ሰው ቻናል ለመጣው ሰብስክራይብ እንዴት አይነት ጉድ ነው እኔ አሁን አታፍልሻለሁ። ከእኔ በቃ የተወሰነ ሙዚቃውን ልቀቂልኝና እኔም እሰጥሻለሁ። ሙዚቃ ምን ላይ ደረሽ ዳጊ? ብዙ ጊዜ ስደውል ያው ስቱዲዮ ነሽ የሰራሽ እንደሆነ አውቃለሁ። ምን ላይ ደረሽ? እንዴት እየሆነልሽ ነው? አሁን አሪፍ እየሄደልኝ ነው እግዚአብሔር ይመስገን። ጊዜ የሚያገኘውበት ሁኔታ ነው ያለው አሁን እና ያው የነበሩት አሉ እስከዛሬ የሰሯቸው በዚህ 8-9 ዓመት ኦልሞስት ወደ ከ40 በላይ ሳምፕሎች አሉኝ። ግን ደግሞ አሁን በዙሪያሽ ያሉ ሰዎች ትልቅ አስተዋጽኦ ይኖራቸዋል ለስራሽ እና አቤል ጳውሎስ ጋር ነው ያለሁት በአሁን ሰዓት። በተለይ እሱን ስራዬ ላይ ያለው አስተዋጽኦ የነበሩትን እንደ አዲስ ሰምተን ይሄኛው ይቅር ይሄኛው እነዚህ ይሁኑ ብሎ ሌላ ደግሞ አዳዲስ ስራዎች በመጨመር አሁን ካሉት ጸሐፊያን ገጣሚያን ጋር አከሌ ስራልሽ የሚለውን ነገር እንደ ፕሮዲውሰር እሱ እያገዘኝ እንደ አዲስ አሁን ኦልሞስት የሙሉ አልበም ስራ እየቀረጽን ነው ያለ ነው። እንዴ ቆይ ቆይ ቤቢ ሻው ስልክ ላይ ሰማቸው በጣም ደስ የሚል ሙዚቃዎች ነበሩ። እነሱ ምን አደረጉቻቸው? አሉ በሙሉም ባይሆን ለምሳሌ ከነዛ ሳምፕሎች ወደ 18 የሚሆኑ መርጠን አሁን ሙስ 3 ነው የመረጥነው ከነዛ ከምታውቂያቸው ማለት ነው። የእውነቴን ነው የምልሽ፣ ምክንያቱም ስራ በቆየሽ ቁጥር ይሄኛውን ባደርገው ይሄኛው ቢሆን የሚለው ነገር አለ፣ የመብሰል ነገር አለ። ስለዚህ መጨረሻ ላይ ዲሳይድ የምታደርጊው ነገር ነው እና ደግሞ አሁን አዳዲስ ስራዎች ከነዛ የተሻሉ በመሆናቸውም ነው የመረጥነው እና ምናልባት ጊዜ ሲኖርሽ ደግሞ አሰማሻለሁ ከመውጣቱ በፊት። ስለዚህ እንኳንም ቀረልን ነው ያኛው የተሻለ ነው ለበጎ ነው የቆየሁትም። አዎ ለበጎ ነው። እና እንደ ፕሮዲውሰር ከአንቺ በላይ ረጅም ዓመት ኤክስፒሪየንስ ያለው ሰው የሚመክርሽን መስማት መቻል አለብሽ እንደ ባለሙያ። እናም ደግሞ አሁን ያሉትን ሙዚቀኞችም ሳሰማ ሙሉ ለሙሉ ነው የተስማሙት የሚወዱትም አይነት ነው እና ለአድማጮች ደግሞ በጣም ስለምጨነቅ እንደመቆየቴም ስለዚህ በጣም አሪፍ እና ለጆሮ ደስ የሚል ስራ ይዤ ለመምጣት እየተዘጋጀሁ ነው። ጓጉተናል። እንግዲህ ሁሌ እንዳጓጓሽኝ ነው። እኔ ያኔ ቤቢ ስልክ ላይ ሰማሁት በጣም ታስታውሽ እንደሆነ ኢሮፕ በአንቺ ሙዚቃ ነበረ የተወጣ ነው ያንን በረዶ እና መጥቼ ይወጣል ነበረ አልሆነም አብቹ የመጣች አለ ከዛ በኋላ አብቹ የመጣ አብቹ ነው። እናትነት እንዴት ነው ዳጊ? እናትነት ደስ ይላል። ያው የእግዚአብሔር ጸጋ ነው፣ ከእርሱ የምታገኘው ነው። ስትኖሪው ደግሞ ያው ከባድ ኃላፊነት ነው። እናትነት ከሰውም አልፎ እንስሳት ላይ የምታየው ነገር ነው፣ መስዋዕትነት ነው። ለዛ እግዚአብሔር ለሰጠሽ ፍሬ ለወለድሽው ልጅ አድጎ ስታየው ነው ሁሉ ነገር እርካታውም የሚመጣው። በማሳደግ ውስጥ ግን እጅግ በጣም ከፍተኛ መስዋዕትነት፣ ስቃይ ያለው ብዙ ነገር ልታሳልፊ ትችያለሽ፣ እስፔሻሊ የሚያግዝሽ ሰው ከሌለ። ብዙ ጊዜ እኛ ሀገር እናትነት ልጅ ስናሳድግ እናት ሆነን በቃ የራስሽን ነገር ትተሽ ራስሽን ጥለሽ ወደ ልጆችሽ ነው ሁሉ ነገር። ምናልባት የሚያግዝሽ ሰው ካለ ደግሞ ሴት ልጅ ራሷን እየጠበቀች ልጆች ስታሳድግ ደስ ይለኛል እኔ እና ከነዛ ውስጥ ነኝ እኔ። አዎ ጠንካራ እናት እንደሆንሽ እኔ እመሰክራለሁ። ለልጆችሽ በጣም ጊዜ እንደምትሰጭ እናውቃለን፣ ያው ከጎንሽ እስካለን ድረስ። ስራዎችሽንም
ትንሽ ቆም ያደረግሽበት ትልቁ ምክንያት ልጆችሽ ላይ እየሰራሽ ስለነበረ ነው። ከዚህ በኋላ ከቢቹ በኋላ የለም መቼም አሁን ቤቢ ያሳስባችኋል። እኔ አላሰብኩም። ምንጊዜም እግዚአብሔር የሚሰጠኝን ነገር ነው የሚቀበለው። ስለዚህ እርሱ እንዳለ ነው። እርሱ አሁን የሚቀርሻል ሌላ ልጅ ካለኝ እግዚአብሔር ከሰጠኝ ይቀበላለሁ። እንደኔ እቅድ ግን አሁን ሙሉ ለሙሉ ስራ ላይ ነው አተኩሬ እየሰራ ያለሁት። እንዳየሹም ለረጅም ጊዜ ከስራ የጠፋሁት ልጆች በማሳደግ ሂደት ውስጥ ራሴ ማሳደግ ስላለብኝ ያንን ስለተወጣሁትም በራሴ ደስተኛ ነኝ። አዎ እድለኛ ነሽ። ወፍ ልጅ ነው ራስሽ ስታሳድጊ እንዴት ጣሙን ታውቂዋለሽ። ስለ ልጅ እንደዚህ ያወራ የዳጊ ልጅነትስ እንዴት ነው? እንዴት ነበር ያለፈው? ደስ ይላል። የኔም ልጅነት ኢትዮጵያዊ አስተዳደግ እኮ ደስ ይላል አይደል? ከሌላው ለየት የሚያደርገን ነገር እና ያው ልጆኜ ላይክ ከሌሎቹ ልጆች የተለየ ከሰው የመግባባት የመቅረብ የመጫወት ወደ የመንቀዥቀዥም ነገር ልትዩ ትችላለሽ። በትምህርት ቤት አብረውኝ የተማሩ ልጆች አሁንም ድረስ ያነሱታል። ትዝ ይልሻል እንደዚህ የምታረጊው ምናምን ይሉኛል እና ክፍል ውስጥ ከመዋለ ህጻናት መካነ ኢየሱስ እስከ ኤሌመንተሪ ቃለ ሕይወት ቤተክርስቲያን ስንማር ቲያትር እየሰራሁ ነው ያደግኩት እና ያው ክፍል ውስጥ ደግሞ ፍሪ ፔሪድ የሚባል አለ አይደለ? በቃ ማታ የታየ በህብረት ቤት የነ ደረጀና ሀብቴ አጭር ድራማ ጭውውት ሊሆን ይችላል። በማግስቱ እንሰራዋለን አጥንተን ማለት ነው። የሚገርም ነገር ነው። እንዴት ወደ ሙዚቃው ገባሽ? ሙዚቃ ያው ከልጅነቴ ወድ ነበረ። በማፍቀር በመውደድ ደረጃ ሙዚቃ በጣም አዳምጣለሁ። እኛ ቤት አዳዲስ ስራዎች ሲወጡም ያው አባቴ ይገዛል፣ ያኔ ካሴቶች ምናምን ሲዲም ይገዛል፣ እናዳምጣለን። ሞር ግን ጂጂ የመጀመሪያውን አልበም ስታወጣ ፀሐይ እናት ኢትዮጵያ ማማ እናት ኢትዮጵያ ሞር ወደዛ ተሳብኩኝ። በትምህርት ቤት ያለኝ ኤክስፒሪየንስ መዝሙር ከመዘመር ውጪ ሙዚቃም አናቀርብም ነበር እና ቸርች ውስጥ መዝሙር ሲዘመር ኳየር ምናምን ፒያኖ ይዤ ፒያኖ እጫወታለሁ፣ መዝሙር ዘምራለሁ። ያለኝ ኤክስፒሪየንስ ያ ነው። ከጂጂ በኋላ ግን ያው እዛው ኤሌመንተሪ እያለሁ ነው ምናልባት አራተኛ ክፍል ሆኜ አላውቅም እና ወደ ሙዚቃው አደላሁኝ እና ሞር ቤት ውስጥም ለእንግዳ ሲመጣ ቁጭ ብሎ በስነ ስርዓት ያያታል፣ እኔ የማቀርባትን ነገር ማለት ነው። ነቅነቅ የለ። አዎ ቁጭ ብሎ መጀመሪያ ውዝዋዜ ይቀርብለታል። ይመጣ እንግዳ አንዴ ዝም በሉ ይባልና ከዛ ደግሞ ሙዚቃ አቀርባለሁ፣ ዘፍናለሁ። ያው በማንኪያም በሪበሪ ማይክ ይያዝ። አዎ ዘፍናለሁ፣ እሸለማለሁ። ያ ነገር እነዛም ሰዎች ቤተሰብሽም እንትን ያደርግሻል፣ አንቺን ይጠብቅሻል ወደዛ ነገር እና አይ ወደፊት አንቺ ህብረት ሪት ላይ እናይሻለን እየተባልሽ ታድጊያለሽ ማለት ነው። እና ያው በትምህርት ቤት አለሞኜ ኢትዮጵያን አይደል ውድድር መጣ። ሃይ ስኩል ከገባ በኋላ 10ኛ ክፍል ያንን ፍላየር ጓደኞች ያመጡልኝ፣ ይሄ በቃ ላንቺ የሚሆን ነው በትክክል ብለውልኝ ሄጄ ተመዘገብኩና ወደ ውድድሩ ገባው። በዛ ወደ ሙዚቃው ኢንዱስትሪ ተቀላቀለ። ታዲያ ራስሽ ነሽ እንግዲህ ቀጥብሽ ነኝ አንገን ወደታች ነበር ያደረኩት የአይድል ቆይታሽን ራስሽ ነሽ የመጣሽው። እንግዲህ አይድል ስትመጪ የሆነች የምታምር ትንጥዬ ልጅ ነገር ነው የመጣችው። አቀራረብሽ ራሱ ይመስጥ ነበር። እኔ ከተተልሽ ነበር አይ ነበር አንቺን አይቼ እኔ ነው ያደግኩት ልበል። ሁልልሻለሁ አይደል? እኔ አሁን እንደዚህ ስትከሺ ሰውነች ስትጠብቂ እኔ ያችኛው ዳጊም በጣም የምወዳት እውነት ለመናገር የምታምረሙ የሆነች ነገር ነበረች። ዶጮ ነበር ዶጮ፣ የምታምር ዶጮ። አሁንም በጣም ያምራል፣ የማይካደው ነገር ያኛው እኔ ስለምወደው ነው። ምን አማራጭ አለሽ እንደዚህ ወፍረሻል? ዳጊ አይደለሽ ከስት መጪ በጣም የብዙ ሰዎችን ቀልብ ስበሻል፣ የብዙ አይኖችን ጥለሻል እና ብዙ የፍቅር ከባድ ነገሮች ነበሩ፣ የፍቅር ጥያቄዎች ምናምን። እሱን አጋጣሚ እናወራ ጓደኛዬ ከመላኩ በፊት ማለት ነው። እና የትዳር አጋሪ የሆነው የታወቀ ነው። እዛ ላይ ያጨኝ እውነት ያጨሽ ውጭ አገባታለሁ ውጭ ስንት ነበርወልሽ የፍቅር ጥያቄማ እኮ ከሃይስኩል ጀምሮ አለ። ከሃይስኩል ጀምሮ ያለ ነገር ነው። እኔ ደግሞ የፍቅር ጥያቄ እንደዚህ ሲመጣ በደብዳቤ ምናምን ለክፍል ኃላፊ ነው ሄጄ የምሰጠው ወረቀቱ፣ ምን አይነት ፋራ እንደሆንኩ ማለት ነው። በጣም ፋርነት ነው። ሄጄ ራሴን አጠፋለሁ ያለኝን ሁሉ ሄጄ እናገራለሁ። እንደዚህ እያለኝ ነው እንደዛ አይነት ነገር ነው። በትምህርት ቤት ላይ የፍቅር ህይወት የሚባል ነገር የለኝም ታሪክ ማለት ነው። ምናልባት ኮሌጅ ከገባሽ በኋላ ምናምን እና ኢትዮጵያን አይደል በኋላማ ያኔ እንደዚህ ፌስቡክ ምናምን ብዙም አልነበረም። ፖስታ ቤት ነው አይ ሚን ፖስታ ነው የሚላክልሽ። መጽሔት ላይ ኢንተርቪው ሲያደርጉሽ ምናምን ፖስታሽን ነበር የምታስቀምጪው። በዛ በስነ ስርዓት በብዛት አድናቂ ነው የሚጽፍልሽ። እከታተልሽ ነበር፣ ቲፎዞሽ ነኝ፣ እወድሻለሁ፣ በርቺ፣ አዲስ ስራ እንጠብቃለን። አንዳንድ ደግሞ የፍቅርም እንደዚህ
የሚያቀርቡ ነበር ግን ባድናቂ ደረጃ እንትን ይላልኩ አንደኛው ምንም አታስተናግጂም ይከብዳልም ኢሞሽናልም ሊሆን ይችላል ጊዜያዊ አለ አይደለ ያ ሰው የምር ፍቅር ይዞስ ሊመስለው ይችላል እንጂ አይደለም ስሜት ነች ስሜት ነው እንጂ ነው ስራሽን ነው የሚያፈቅረው የሚወደው ስለዚህ ከዛ ደግሞ ጀግናው ባንዴ እፍ አድርጎ እሱ እኮ ነው አይደለ እሱ እኮ ነው ነገር የሚያመጣ ይዘጋል አይ መጣ ወዲያው ነው አክቹሊ እኔ እንደማንኛውም ተመልካች ፊልም ሳይ አደንቀው ነበር ያኔ መስተዳድር አይደል ኢቲቪቱ ሰሩ ነበር አጫጭር ድራማ ከዛ ላይ ጀምሮ ሹፌሩ የሚል ማንንም ሰው የሚያቀው ዲያሎግ አለ አራዳ ሹፌር ደስ ይለኛል እዛ ላይ አቋለው እዛ ላይ እንደውም ትልቅ ሰው ይመስለኝ ነበር ከዛ ግን እኛ የፊልም ተማሪ ነበርን ራክማኖቭ ኮሌጅ የፊልም ተማሪዎች ነበርና ፊልም እና ያለን ሲኒማ ቤት እየገባን ሶ ፊደል አዳኝ የሚለውን ፊልም አየን ማለት ነው አይ ቲንክ ከዛ በፊት አንድ ድል የሚል ፊልም ወጥቷል እሱ ያንን የመስተዳድር ላይ ያለውን ፊልም አርገውት ይስማ ያ ይሄኛው ፊደል አዳኝ ግን እንድንተዋወቅ መንገድ ሆነን ይሄ ፊልም የሚገርምሽ ነገር እና እኛም ባድናቆት ነው አድናቆታችን ገለጽንለት ከኢትዮጵያ ነድ በኋላ ወፍር ያለውን ይመስለኛል አዎ ተጨምርሽ እና ጓደኞቹ ናቸው ዳግማይት ኮነች ያሉት ማለት ነው የኔው አለ ያንዴ ፎቶ አነበር እንዴ ዳግማይት ኮነች ጻፈይ ደግሞ እንደዚህ ነበር የሚገርመው እና ምን አላስተውቅም just ነው አድናቆቴን ገልጬ የሚሄድ ነው እና ያዘይ በቃ እዛው ስታክ ያዘይ ማለት ነው ሻይ ቡና አንበል ምናምን መጣ መደዋወሉም ቀጠለ ሶ ካርናቆት ያለፈ ወደ ፍቅር ተቀየረ ማለት ነው ቤቢ እንዴ በባህሪው ስታዩ ቀርበሽ ካላየሽ ለምን የሚገብዝ ነገር አይደለም ወጥቶ ነው የሚመስለው አይደለ ቤቢሻ ፊትም አይሰጥም እንደዛ እንዴት እኛን የኛን አድናቆት እንደተቀበለው ነው ገርሞኛል አይናሽ ምን እህሏ እንጃም ቤቢ ለፍቅር እንዴ ድፍር ብለሽ እንደዚህ ቤቢሻ ብለሽ እንኳን አትጠሪው እኔ አንዳንድ ሰው አቀርብም ቤቢ ስቃል ይጫወታል ሲልሽ እንዴ ቢምትሽ አቁስል ነው እንግዲህ ቤቢ ሲጫወት ጨዋታው የታወቀ ነገር ነውና ይገርመኛል የፍቅር ግንኙነታችሁ እናንተ እግዚአብሔር ይመስገን ብሎም እንግዲህ በሶስት ልጅ ተባርከሻል እግዚአብሔር ይመስገን ቤቢ ምን አይነት ባል ምን አይነት ወንድ ነው ምን አይነት ወንድ ነው ያው አሪፍ ወንድ ነው ወንድ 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 ነው አሪፍ ባል ነው አሪፍ አባት ነው ጥሩ የፍቅር ሰው ነው ይሄን ነገር ያው በጊዜ ሂደት ነው ያወቅሽም ስመጪ መጀመሪያ ላይ ላይክ ሰው ታይተሽ አትተዋወቂ ማለት ነው ያው በሂደት ትግባቢ ምን ስቲ ሞር ያው መልካም ነገሩ ያመዝናልና መልካም ሰው ነው ተስፋ ቆርጠኝ ደስታለኝ ደግሞ ኩራሽ ነው ስለ ጓደኛሽ ተሰሚ ኢትዮጵያዊነቱ ኢትዮጵያዊ ባል ነው ፈሪያ እግዚአብሔር ከምን በላይ የኔ መስፈርት ሌሎችን ታያቸውና ፈሪያ እግዚአብሔር ያለው ሰው ሶ ያ ነገር ነው ሞር የሳበኝ ብዬ ማለት ይችላል በጊዜ ሂደት ማለት ነው አውቶስ ምን ነገር ነው ዳኪ እንደዚህ ቻገር ላይ ለአንድ ቀን በሆን ብለሽ የምትመኝ ነገር አለ እንዴ ቻገር ላይ እንዴ በሆን ብለሽ ለአንድ ቀን በሆን ብለሽ ምን በሆን ብለሽ ትመኛለሽ ግፍይስ ምን ያው ለምሳሌ ከሙያች ከተወናውና ከድምጻዊነት ሾተሽ እጪ ለምሳሌ ከንቲባ ከንቲባ ብትሆን አዎ ምን ታሳባ እንጃ ብቻ ያው ይሄ ስልጣን ከእግዚአብሔር ነው ግን በቃ ይሄ ስራ አጥነትን ሳስብ ስራ አጥ የበዛበት ሁኔታ ነው ያለው ያን ነገር ለመቅረፍ ሞር ከጠቅላይ ሚኒስተርም ባለፈ በዘለለ የከተማው ከንቲባ አላፊነት ነው ብዬ አስባለሁ ስለዚህ አዲስ አበባን የሚመለከተው ከጠቅላይ ሚኒስተርነት የበለጠ ከንቲባውን ነው የሚመለከተው ይልሽ ነው አዎ በተለይ ለኔ እንደዛ በጥሩ በመጥፎ ማለት ነው ዳጊ አዎ እሺ አንድ ቀን እስጥሽና ምትኙ ባየውልሽ ምትደርላንቺ ምንድነው እንዴት ትገጫለሽ ያው ትዳር አንድነት ነው ደሞ ትዳር ከእግዚአብሔር ሲሆን ነው መልካም ሁለት የነበሩት በፍቅረኝነት ጊዜ ያሳልፈው ከዛ በአንድ ጣራ ስር ይኖራሉ ከዛ እንደ እግዚአብሔር ፍቃድ ፍሬ ይሰጣቸዋል ልጆች ያሳድጋሉ በአጠቃላይ ጣፋጭ ነው ትዳርን መራርም ጣፋጭም የሚያደርገው ያ ሰዎች ናቸው ያስባለው ሞር እንዳልኩሽ እግዚአብሔር ሲባርከው ነው እና መልካም ነው ትረዳጃለሽ ጥሩ ጎኑ ያመዝናል ትዳር ለሚፈሩ ሰዎች ምክር እየሰጣው እኔ እዚህ ቁጭ ያልኩ ደግሞ ይጻይ ኢየሱስ ልጅ እናት ነኝ ትዳር መልካም ነው ትያለሽ መልካም ነው ምልሽ ልልሽ የምችለው መጥፎ ጎኑን ካወራ ይላሉ ትዳር የሚፈሩ ሰዎች ይሸሹታል መጋፈጥ ነው መንገደገጭ ደግሞ ያለ ነገር ነው ትዳር ሁሌ ሰላም ሆኖ የሚሄድ ነገር አይደለም አይደለም እኔ ለምሳሌ በትዳር ነው የተፈተንኩት በህይወቴ ትዳር ውስጥ ከገባሁ በኋላ
ኖርማሊ በህይወትሽ ህይወት ሩጫ ናት አይደል? በግልሽ የምትፈተኛቸው ነገሮች አሉ፣ እነዛን የምታልፊበት መንገድ አለ። ይሄኛው ደግሞ ሌላ ነው። ትዳር ውስጥ ስትገቢ እኔ እንደ ሴት ምናልባት እግዚአብሔር ካቅምሽ በላይ አይሰጥሽ ይሆናል፣ ያው ላያስችል አይሰጥም ይባላል እንጂ እኔ ያን ያህል ጠንካራ ሆኜ አይደለም። ምን አይነት ትከሻ ነው እግዚአብሔር የሰጠኝ ብዬም አስባለሁ አንዳንዴ። ያን ሁሉ ያለፍኳቸውን ዛሬ ሳስበው ከገዛ ቤተሰብ ከምትዩ ጀምሮ እስከ ጓደኛ ወይም ደግሞ ከአንቺ ከትዳር ህይወትሽ በፊት ኤክስ የሚባል ነገር አለ፣ በነዛ ነገሮች ሁሉ ተፈትኛለሁ እኔ እስካሁንም ድረስ ማለት ነው። ግን እግዚአብሔር አንደኛ አላማ ካለው ባንቺ ላይ አሳልፎ አይሰጥሽም፣ እንድታልፊው የሚያደርግሻል። መፈተንም መልካም ነው ይላል መጽሐፍ ቅዱስ፣ መፈተንሽን ለመልካም ያደርግልሻል። እና ያ ነው ትዳር ሲያዩት እንትን ይመስላል እንጂ ከባድ ነገር ነው፣ ቀላል አይደለም። ጠንከራ ነሽ፣ ጎበዝ ነሽ፣ አደንቃለሁ። በጣም ጎበዝ ነሽ። በዚህ መኪና ውስጥ አንድ ነገር አይጠፋ የሚባል ነገር አውቃለሁ። እንግዲህ ራስሽ እንዳውቅ ያደረግሽ በፍቅር ለመጣ በፍቅር ትመልሻለሽ። በፍቅር ካልመጣ ግን መኪናሽ ውስጥ ምን አይጠፋም ይባላል? መቼም ሽጉጥ አልይዘም። ሽጉጥ አልይዘም ሽጉጥ መለስ ያለ ነው። ላይክ የጎማ መፍቻ ነገር ሌባ ጎማ። አዎ እሱማ እሱ በደምብ ግን ይዘሽ የወረድሽበት አጋጣሚ አለ አንዴ። ብዙ አልጠቀምበትም፣ ብዙም ለማስፈራራት ነው። ግን አንዴ ነው የተጠቀምኩበት። እሱንም ላይክ አለ አይደል፣ ሴት በመሆንሽ ለማጥቃት የሚፈልጉ አሉ። ከዚህ ብሎ ማጅራት ነች፣ ከሌባ ጀምሮ እስከ ለምሳሌ እኔ አጋጣሚ ታክሲ ሹፌር ነው ላዳ። እኔ ደግሞ ስድብ ምንም ነገር ስደቢ ምንም አይመስለኝም፣ ግን እናት መሰደብ የለባትም። በዛ ማንንም አልምርም ማለት ነው። ደግሞ እንደዚህ ያለሽ ብሎ ጤነኛ የሆነ ሰው እናትን የሚሳደብ ጤነኛ የሆነ ሰው ጤነኛ አይደለም። እንዴት ሆኖ እናቱንም አያከብርም ሲጀመር። እናትን ከሰደበ የራሱን እናት አያከብርም። እንደዚህ አይነት ኃይለኝነት እኔ ከአባቴ ወረስኩት ነው መሰለኝ፣ አላውቅም። እሱም እንደዚህ ነበር አባቴ። እናቱን የሚሳደብ ሰው፣ እናቱን የማያከብር ሰው ለዛ ሰው ንረት የለውም። ያን ነገር የወረስኩት ግን ጥሩ አይደለም። አሁን በጊዜ ሂደት ልጅም ከወለድኩ በኋላ ትንሽ እንትን ብያለሁ ይመስለኛል፣ እየሰማው ማለፍ እንጂ አሳድጄ ነው እኔ እንትን የምለው። እና ደግሞ ይቅርታ ይጠይቀኛል ያ ሰው። እስቲ አጋጣሚ ኖሪ ይወራል ብለሽ ነው ላይክ ስትሄጂ እግርና እግር እንደሚጋጨው ላይክ በመኪና ስትሄጂ ከሌላ ሹፌር ጋር የሚያገናኝሽ ብዙ ነገር አለ። ይቅርታ ተባብለሽ ማለፍ አንድ ነገር ነው። ሌላ ትርፍ ስድብ ሲሰድብሽ ግን ቢሰድብሽም እሺ እግዜር ያክብርልኝ ቴንኪ አባቴ ያለሽ፣ ግን የሆነ ከአንቺ አልፎ እናትሽን ከሰደበ ወርዳለሁ ማለት ነው። እና ይዤው ወረድኩ ማለት ነው። አጋጣሚ ኮረኮንች ነገር ነው፣ ለማምለጥ የሚችልበት አይደለም። እና ይዤ ወርጄ አልጠበቀም እኔ ጋር ናት አይደለችም ብሎ ሄድኩና ምንድን ያልኩ አሁን ድገሙ አልኩት። እንዴ ሲስተር ተረጋጊ ቆይ ምናምን አለ። አይ አሁን ያልከው ድገሙ ምንድን ያልከው ምናምን ስለው ምንም ማን ምንም አለው ይቅርታ ነው ደስ ይላል በማረ ይቅርታ ሲለኝ ሌላ ጊዜ ትምህርት ይሁን የሰውነት አትስደብየው ኧረ ችግር የለውም ምናምን ብሎ ሄደን የሚሄድኩ ለራሴ ያስቀኛል ብቻ እኔ መሆን አለበት እያንዳንዷ ሴት እውነት ነው እንዲህ እናት ምዬ ትቀልጃለሽ አባቱና ስለዚህ እኔም ሌባ ጎማ ይዤ ልስራ አንድ ነገር አትሊስት የሆነ ስፕሬ ነገር መያዝ አለብሽ እኔ እንጃ ሴት ስለሆንች ሊያጠቁሽ ሊሰድቡሽ ይፈልጋሉ አንዳንዴ ያን ነገር ማለፍ አልችልም ላይክ ከጀብሉ አዘዋሪ ጀምሮ እስከ አንቺ እኮ ታከብሪያቸዋለሽ እነሱን ግን ከዛ አልፍ ብለው ሲመጣ አትሊስት እንትን ማድረግ መቻል አለብሽ። እኔ በተለይ እነዚህ ቤንዝል የሚስቡ ልጆች ተባረኪ ተባረኪ። እኔ አሁን በጣም የሚጨንቅ ነገር መብራት ላይ ለመቆም መብራት እኔ መብራት ጌታ አሳልፈኝ ነው የምለው። ይመጣል ዘለው የሚሄዱት ማን ጋር እንደሆነ ታውቂያለሽ? ሴት ጋር። አዎ ሴት ጋር ነው። ሲቀጥል ደግሞ መብትሽ አለመስጠት መብትሽ ነው አይደለም? አልሰጠሽም። ስድቡ ምንድን ነው? እቺ መከረኛ እና ስድብ አለ። መስታወትሽን ትዘጊያለሽ፣ ምራቅ ይተፋብሻል፣ ኳኳኳ ምናምን ሀራስ የሚያደርግ ሀራስ እንደዚህም አይነት ነገር መጥቶ መስታወቴ ማንኳ በቃ ክላክስ ባረግ እዛ ጋር ማንም አንቺንሽ በጠብቅ ትራፊክ ፖሊስም የለም። እና መጥፎ ነገር ነው ደግሞ የተናገረው። መኪና ስትይዥ ሴት ልጅ ሰርታ አይደለም የሆነ ነገር አድርጋ ነው። እኔ ከአባቴ ወርሼ ይሁን ሰርቼ በላቤ ገዝቼ ይሁን በምን አያውቅ በምንም አያውቅም ያ ሰው መኪና ስላሽ ብቻ ግን ልክ እንደሚያውቅሽ የትም እነሱ እኮ ወይ ሚዲያ ላይ እንኳን አውቆኝ ቢሰድበኝ መብቱ ነው መውደድ መጥላት ግን አይደለም። እና መስታወቴን አውርጄ መስታወቴን እሱ ላይቱ እየለቀቀት 10 ሰከንድ ሲቀረው እስኪሳደብ ሰምቼው መስታወቴን አውርጄ የተማታሁትን አረሳም እና ነሰረው ሁላ በቴስታልሹ ያችን ቴስታ እኔ ብቻ እንዲህ ወጄ ነው የተረዘፈ ሰው በጣም የሚናገረው ነገር ኦ ማይ ጋድ ሴትን ክብር ዝቅ የሚያደርግ ነገር ነው። እና
ግን ታቀኛለን ያልኩት ለሱ ጤነኛ ጓደኞቼ ይቅርታ ጠየቁኝ። እዛ ጋር በቃ አንዳንድ ጊዜ እና እግዚአብሔር አሳልፈኝላለሁ ሳንቲምም ሰተሽም አንዳንድ ጊዜ ራሳቸውን አያቁም ከመኪናቸው አረ ዙር በሉ ክላክሳት ሰሚ ነገር ይሆነ መፍቴ ቢበጅለ ደስ ይለኛል። ይሄ ነገር ከማን ጋር ነው ማውራው ብዬ ነበር ዳጊ በጣም ነው የሚጨንቀውና አንዳንድ ስድባቸውም ደግሞ ይመስለኛል ከቁጥጥር ውጭ ነሽ ወርድሽ ዝርፊያም ለከዱ የሚፈልጉም አሉ ያው ተናድሽ እኔ አሁን አስችለኝ ይከይ ነው ማለት በቃ ይሄ ልሰሙ ምድር ላይ ልሰሙ ማትችሉን ነገር ነው የሚናገሩት። ያ ዞሮ ደግሞ ሄደው እናትሽ ጋር ነው የሚንጠለጠል ሱና አይ ደግሞ ሳይ ባዶ እግራቸውን ናቸውና በቃ አንዳንዴ ነጠላ ጫማ ልግዛላችሁ አይፈልጉም ሳንቲማ ሳንቲማ ነው የሚፈልጉት። አልታጨስ እንት ልስልበት ነው አይደለም ምሳ የምሳ አመቱ ልጅ ምናምን ይልሻል የሆነ ጊዜ መሰብሰብ ተጀምሮም ነበር ይመስለኛል አይደለ ያ ቀጣይነት ሜቢ አልኖረውም ይሆናል እንጂ ስለዚህ ሰብስብሽ ስለጨርሽ ወይ ማለት ማሪዛ ነች ማርካን ነች አብቹ እንኳን ገና ነው ወዴት ነው እየመጡ ያሉት ወደ ቤቢሻ ወደ አንቺ የሚገርምሽ ነገር ነው ማሪ ያው እናቃለን በሰንት ያ የስልክ ጥሪ ነበር እኛ ሁሉ አድርገን ነበር ይሷል ሲንግሉላ አዎ ካሙዙ ጋር ተቀርታለች እሷ እንደዚሁ ለቼክ አፕ ወተን ነው እዛ ግሬስ አይደል ይወለድኩ ዶክተር ታከለ ገይደን የካሙዙ ስቱዲዮ ከሱ አለፍ ብሎ ነው እና በቃ ለጠይቀው ጋባስል እስቲ ልቅዳት ምናምን አለኝ ጋባች የራሷን ዜማ እማ ያ ያ ያ ትላለች ምን እንደምትል አይታወቅም ግን እማ ያ ያ ስትል ገባ እሱ ሪትም ያዘ በቀድ እማ ያ ያ እያለች ሙዚቃ አድርጎ ሰጠኝ ማለት ነው ትልቅ ስጦታ ነው ለእኔ እና ሙዚቃ ባይ ዘ ወይ ሆድ ውስጥ ሆኖ ጀምሮ ፊልም ያደርጉት ነገር ነው ምክንያቱም ማርካን ሆድ ውስጥ ሆና አይራቅ የምትመጪበት ቀን ሚለው የዲበኩሉ ቤቢ ከፍትላት ነበረ እውነቴን ነው የምልሽ እንቅስቃሴ ያለ እኔ ለእኔ ነኝ ፊልም አደርገው ያ ሙዚቃ ሲከፈት እና ከተወለደች በኋላ ሆስፒታል ውስጥ ጀምሮ ቤትም ያለንን ነገር ያንን ሙዚቃ ይከፍትላታል ማለት ነው እና ሪአክሽኗን አንቸው ማይ ጋድ ሙዚቃ በጣም ይቀረጻል ማለት ነው መንፈሳዊ መዝሙሮችን ስትሰማ ያላት ነገር እንዲዞር ትላለች ምናምን እና ሙዚቃ ከእናት ወት ጀምሮ በርገላመዱት ነገር ነው በደንብ የሚያውቁት ነገር ነው ፊልም ያው ያደጉ ሲመጡ ያዩ ሲሰራም ሰው ለሰውም ዘመንንም ያዩ ነው ያደጉት እና ፍላጎቱ ሞር በማርካን የመጀመሪያው አልጂ ማለት ነው ምክንያቱም ምንም ነገር አሁን አክሽን ስትያት ወዲያው ነው ካራክተር ውስጥ የምትገባው ወዲያው ምንም አክስትም ሆኚ የሆነ ነገርም ካራክተር ስጫት በራሷም እስቲ ያ እናትሽ ልሆን እኔ አንቺ ልጅ ሆኚ ትለኛለሽ ከዛኔ ከካራክተር አጥቼ ማርኩ የሰጠ ማርኩ አልካታለ ወለውት ነው ከካራክተር አጥቼ እና እሷ ናት ሌሎቹ ሙዚቃ አብቹየም ገና አሁን 2 አመቱ ነው ሙዚቃ ይወዳሉ ሞር ወደፊት አው እግዚአብሔር ነው የሚያቀርብ እግዚአብሔር ያሳድግልንና የራሳቸውን ነገር ይመርጣሉ ብለን እናስባለን ያ አንቺ ልታረጊ የምትችይው ነገር ማገዝ ነው እናት ለማጣፋት ሊያደርግ የሚችለው ነገር ፍላጎታቸው ማገዝ ታለንታቸውን ማገዝ ነው ነው ዳጊ እንትና አናውራ ስለዚህ ሳይ ሰራነው ፕሮግራም ነው ከአንድ ነገር ስለቻለ አያንየ እንዴ ነበር እንትና ፕሮግራም እኔ እየቆየው እየቆየው በጣም ላንቻለን ክብርም ከፍ ብሏል ያደነኩሽ የመጣውት የእንኳን አደረሰሽ መልእክት ስልክልሽ አይተሻል ግን የመረጠሽ ነሽ የተቀባሽ ነሽ ብሎ ማረመን አሁን ብዬሻለሁ ምክንያቱም ቃላት በቃ የለኝም ሌላ እንጂ በሰዓቱ ምን አሃና ማለት ምን አስባ ነው አዎ ምን አይ በቃ ልታሰድበን ነው ያን በተባልኩት ደግሞ አሰድበሽናል አንድ ላይ ያየው እንዲ በኋላ ለመርኩትና መሳቅ ጀመርኩ ስድብ ያነበብኩ ግን ምን ብዬሻለሁ ፓርት 2 ላይ ግን ይሄ ሁሉ የተሳደበ ሰው ይቅርታ ይጠይቃል ብለሽኛል ደግሞ ለኔም በውስጥም የሚላኩልኝ እዛ ላይም በማየው በጣም ትልቅ አላማ ይዛችሁ ነው የተነሳችሁት ማንንም ያላደረገው አት ሊስት ያቺንም ብትሆን ማን አደረገ ለነዛ ሰዎች ማለት ነው በዛ መሃል ደግሞ ያለፍናቸው ቻሌንጆች ግድ ነው እና ተመልካችም ፕራንክ ተሰርቷል አው እናንተ ብቻ አይደላችሁም የተከታተለን ሰው ፕራንክ አድርገናል ስለዚህ ተሳክቶልናል እግዚአብሔር ይመስገን ተሳክቶልናል በሰዓቱ ግን በተለይ የመጀመሪያው ቀን ፓርት 1 ላይ ግራኔ ማታ መሰረኝ ተጨንቀለ በጣም ተጨንቀለ ነበር አውና ለናቴ ራሱ እንደ ይሄ ነገር ምናምን አልኳትና አይ ተጨናንቀሽ ነበር አይ ቀረጻ ነው አልኩት ምን ሳረግ እንዳልኩ አላቀም አልኳት በቃ ንጹህ እንዳለች ግራ ተራብቻለሁ እሷ እንዳ ብላስ ደግሞ አይገባትም የፊልም ነገር እና የምር ነው ምንድነው ነው የምትለኝ ስለዚህ ማለት ማንንም ምንም አይልሽም በሰዓቱ የሆነ ነገር እንኳን ብትባይ አንድ ነገር ነውና ማንንም ማልሽም ዝም ብሎ ዳይሬክተሩ በተለይ እኔ አገባኝም አገባኝም አድር ብሎ አፈቀት ተወጡት ነበር ተወጡት ላይ አገባኝም ይሄዳል ግጥሙ እንትን መልክቱ ምንድነው ማታቁት ያሰኩት ምንድነው የሰራነው ስተታለ ምንድነው አልኩኝ
በማግስቱ እንግዲህ ያው ሀናታ ማለሽ ግን አላልሽ ወይ ተሳስተሽ እኔ አንቺን ጠርጥሬሽ ነበር ግን እዛ ጋር ሀገር ፍቅር ጋር የነበረው ነገር የለም ድንጋይ ሳይነፍ እኔ ጻብ ላይ እንደምታይን ሸሸላለሁ አንተ ለምን ታይቺ ዳጊ ግን ጻብ ሳፌት ነው ምትገባው ምን ነገራችን እሷ ስልኳ ላይ ናት ምንም አምባለሁ ግን እኔ ይቅርታ በዚህ አጋጣሚ ላይክ ከማናጀር ውጪ ሌላ ስልክ አላነሳው ግን ይቅርታ እየጠየኩሽ ነው እና እዛ ጋር ሀገር ፍቅር ጋር ድንጋይ ስታነሳ እኔ ሸሸው ገባው ሀገር ፍቅር ከዛ ግን ወንድ ልጅ ሞክሪያታ ስትይ እነቴን ነው አንቺ ላንቺ እዛ ቦታ ከፊትሽ ለመሆን ነው የወጣሁት የምርኒ እና አመንኩ አይ ጻብ ነው ይሄ ነገር ልክ ነው አልኩኝ አንዳንዴ ጀመርችኝ አይደለ አምኩ እሺ ፍላቃታለው አታዋናይት ነች ብያለሁ ስለዚህ ግን ምን ሆና እዚህ ቁጭ አለች ግራ ይገባል የአርቲስት መጨረሻ ይሆናል አው መጨረሻችን አሁን እንጂ በኋላ ግን ይሄ ነገር የተቀረጸው አስጣፍ ቢጣፋ ጥሩ ነው ብዬ ማሰክለሽ ታዋናይ ስለሆነች ነው እና ወንድ ልጅ ሞክሪያ ስትይ ወጣው እነት ነው እንዴ ራስማ ኢንስታግራም ያጋባ ነው ደጋግም ስታይ ግን ምን ፊልተር አድርገሽ ደጋግም ያየሁት ደጋግም ያየሁት እዚህ ጋር ለነቀይ ይገባ ነበር ያልሽበት ፓርት ይላል እኔ እንዳልሽው የገረመኝ እኮ ይሄ የውሸት ነው ያልኩትም የምር ነው የመሰለኝ ያልሽው የሹፌሩና የዳይሬክተሩ እሱ አው ወድቄ ነበር እና ወድቄ ነበር የውለት ጣሉብኝ ነው የመሰለኝ እኔ እዛ ጋር ሌላ ስራ ላይ ነበርኩ እናት አንቺ ነሽ ውስጥ ነበርኩ ታይ ሲደባ እህ ይሄ ቁጭ አልኩት ለምን ያጣላቸው ይችላል አንተሪ ማለክ ባትሽ ማለክ ይርማን ነው ለጋጥ ይችላል ሁለተኛ ዙር ሲያያዙ ሄድኩኩ አዎ መትሻለሁ እንዴ አንተ እና ምናምን ስለ አይ ቆይተው ምንድነው ግን ያጣላ ባትሽ አለቀ ይለኛል እንዴ እና ላልቀና ያልከው ይሄ ነገር ነው ውሸት ነው ብዬ እሱ ነው የጠረጠረው እኔ ደግሞ እነት የእነት ስሜት እሱ ነበር ብቻ ዞሮ ተመልሶ ተሳክቶልናል አዎ በቃ ያንስ የነገር አሳይተናል ተመልካቾች እንዲም ማረግ ይችላል ብዙ ጊዜ ፍራንክኛ ነገር ይሆናል ቢያላስበው አይደለም ተዋናይን ቀርቶ አይደለም መንገደኛ ሰው መሸወድም ይቻላል አይመስለኝም ነበር ግን ትንሽ ሸውደንም ቢሆን ሶስት ደስ ብሉ ደጋግናቶች ጋር ቆይታ አድርገናል ትንሳኤ እንደዛ ከባድ በፀሐይ ሳንገላታችሁ ዳይሬክተርም ካሜራማንም አንቺ ላይ መግዲ ላይ ንጹህ ይለስ እየጮ ምን ያስራችሁ እንደምትወዱ ያየውበት ሁኔታ ነውና ዳግም ማለት ስለምትወዱ ብቻ ሳይሆን ስራችሁንም ስለምታከብሩት ነውና በጣም ማመሰግናው ሰው ጋር ደርሰናል ያ ሰውን ግራ አጋብተናል የመጀመሪያ ኮሜንታችን ላይ ደና አርጋችሁ ታጠጡ ነው ሁለተኛ ላይ ተጠጡ ገምቼ ነበረ አፋችሁ ዝኛላችሁ ማላችሁ እይ ምንድነው መጨረሻውን አይተን ኮሜንት ብንሰጥ ጥሩ ነው ይደሞ የለመድነው ነገር ነው ጫፍ ይዘን ምን እናገራቸው ነገሮች የሚሄዱ ስለኛ ግን ምንም የፈጠረብን ስሜት የለም ስራችንን በአባቡ ሰርተናል ስለወደዳችሁልን ስለያያችሁልን በጣም አመሰግናለሁ ባካችሁን በኮሜንት ጓደኞችን አመስግኑልኝ ለማለት ነው የምፈልገው አመሰግናለሁ አያመድብሽ አለምድብናል ደግና በጣም ብዙ ምንሰራው ነገር አለ ብቻ ሰላሙን ያምጣልን እንጂ ስለግራችን ምን እየተሰማሽ ነው ያለ ያየነው ያለነው ነገር ብዙ ጊዜ ደስ የሚለኝ ሶሻል ሚዲያ ላይ ትጽፊያለሽ ስሜቶችሽን ትገልጫለሽ ንጹህ የም ስሜቷን ትገልጻለች እኔም ገል አለን የተወሰኑ ሰዎች አንዳንድ ሰው ዝም ማለት አለባችሁ ይላል አንዳንድ ሰው ደግሞ ተናገሩ መባል አለበት ማንም ስላለሽ አይደለም አንቺ የምትጽፊው ልባችን ትር ሲል ነው አይደለ ልንጽፍ የምንችለው ስለ ሀገርሽ ብዙ ነገር ታያለሽና ሀገርሽ ያለችበት ሁኔታ ምን ይሰማሻል አው አገራችን ከምን ጊዜውም በላይ በጣም ውስብስብ ችግር ውስጥ የገባችበት ሁኔታ ነው ያለው ብዬ ነው ማስበው በማየው ነገርም በጣም አዝናለሁ እነካለሁ እንደ ሰው እንደ ዜጋም እንደ አርቲስትም የሚሰማኝ ነገር ነው እዛ ጋር ማንጸባርቀው ማዘን ባለብኝ አዝናለሁ ድምጽ ምን ባለብኝ ድምጽ ሆናለሁ አለይም ሳይድ አላረግም ሰው እንደመሆኔ ኢትዮጵያዊ እንደመሆኔ በጣምም ደግሞ አፍራለሁ አሁን ባለንበት ሁኔታ ማለት ነው እንጂ ብዙ ይመጣሉ በውስጥ መስመር የማይላክልኝ ታሪክ ቪዲዮ ምናምን የለም ምይዘግ ብዙ ጊዜ እንቅልፍ የሌላቸው ለሊቶች ነው ማድረው አይ አለው ከፍታለሁ ግን ያይ በማየቴ እንትን ላለው በቃ ሰው መሆንሽን ትጠያለሽ እና ለዚህ ነገር ድምጾኝ እኔ ላይክ በማየው ነገር የሰው ልጅ ለዛው ንጹሃን እንደዛ ባሰቃቂ ሁኔታ እየተገደሉ ለማይረባ ጥቅም ለፖለቲካ ቁማር ተብሎ ለዛውም ለክልሌ ውጣልኝ በሚል which is ዘላለም እዚህ ምድር ላይ ሁሌ ቋሚ ነን ብለው ነው የሚያስቡት እንግዲህ እነዛ ያንን ጥፋት አድራሲዎች ብዬ ነው ማስበው አስተዳደግም ነው ብዬ አስባለሁ ለሀገራቸውም ፍቅር የላቸውም ብዬ ነው ማስበው አቋት ማግራቸው አዎ ይሄ በክልል ከታጠርሽ ለኢትዮጵያን አታቂያትም ማለት ነው እኛ ደግሞ ስናድግ ለሀገራችን ጥልቅ ፍቅር እንዲኖረን ተደርገን ያደግነው ይሄ ያንቺ ነው የኔ ብሄር ማንም ሰው ይኖረዋል ብሄሬ እንዲ ነው ብለሽ ግን
የኔ ብሄር ካንቺ ብሄር ይበልጣል ካልኩሽ በቃ እኔ ሰው አይደለሁም ማለት ነው። ብሄርሽን ደሞ ከኢትዮጵያም ልታስበልጭ አትችይም አትችይም እንጂ ዋናው ሀገር ናት ኢትዮጵያን ይዘሽ ባይሆን ሰፋ ያለ ጭንቅላት ከአፍሪካም ከኢስት አፍሪካም ከአፍሪካም ብሎም ባለም ኢትዮጵያ ነገርሽን የሚያኮራ አገርሽን ማስጠራት ነው እንጂ እዛ በውጭ ዓለም ላይ ስለ ኢትዮጵያ ስለ አንድ ሯጭ ሲወራ አንድ ኢትዮጵያዊ ሯጭ ነው እንጂ የሚባለው ብሄሩን አይጠራም። ስለዚህ ሀገራችንን ነው ማሰብ የነበረብን፣ ግን ያ ይሆን አይደለም በነዛ ጥፋት ኃይሎች ምክንያት። ደግሞ አንድ ቀን ሁሉ ነገር ያበቃል ብዬ አምናለሁ። እግዚአብሔር እንዳለቀስን አንቀርም፣ እንባችን ይጠረጋል ብዬ አስባለሁና በምለቃቸው ነገሮችም ደግሞ በገዛ ያገሬ ዜጎች እሰደባለሁ። እምልሽ እኔ እንዳልኩሽ ነው ሳይድ እንደ ሰው ነኝ። አማራ ክልል የሆነ ነገር ከተፈጠረ ባየሁት ነገር እነዛ የሞቱትን ተይ ነፍሳቸውን ይማር ስለተፈናቀሉት ግድ ይለኛል። ስለዚህ ለዛ ነገር ማሰባሰብ ያለብኝ ማሰባሰብ አለብኝ፣ ድምጽ መሆን ባለብኝ ድምጽ ሆናለሁ። at the same time ትግራይ ላይም የሚፈጠረው ነገር ከዚህ ከጦርነቱ በኋላ እነዛ መስገድ እናቶች ንጹሃኖቹ ምንም በማያውቁት ስለ ብሄር ቀርቶ ስለ ፖለቲካ ምንም ለፍተው ነዋሪ ድሃዎች እነዛ ላይ ያንን ግፍ ሲፈጸም ዝም ማለት አትችም። ይመጡና የዛው ብሄር ነን የሚሉ ግን መከላከያን ደግፈሽ አንቺ ነሽ እንትን ያደረግሽው፣ ስለዚህ እርዳታ ያስፈልጋንም ዝም በይ። ማንም ምንም ይለኝ አይችልም አይገባምም። ማድረግ ያለብኝ እኔ አደርጋለሁ። አንዳንድ ጊዜ እንደ ሰው እንትኑ ሲበዛብሽ ኔጌቲቭ ነገር ይሄን ስድቡ ምንም ዛቻም ጭምር አለ ሲበዛብሽ ዝም የምትይበት ታይም አለ። በጸሎት ከአምላኬ ጋር አንብቼ እንትን እላለሁ በራሴ። በዚህም በቃ ህሊናዬ ሰላም ያገኛል። ደግሞ በእግዚአብሔር አምናለሁ ለነዛ ሰዎች አንድ ቀን ሁሉ ነገር ቀን ይወጣላቸዋል ብዬ አስባለሁ። እና አሳዛኝ ነገር ነው። እንደ መንግስትም ማድረግ ያለበትን ነገር አለው እኮ አንዳንዴ ከታተላለሁ። ያን መከታተል ምናምን ፖለቲከኛ ያስብልሻል ወይ ዜና ስታይ ወይ እንትን አንዳንዴ ከጓደኞች ጋር ቁጭ ስትይ ትላንትና እንደዚህ ነገር ሰማችሁ ይሁን ነገር ስቲ አያያያ ይላል ለምን ደሞ ምናምን ይሄ ለሀገርሽ ያለሽ ፍቅር ነው እንደዚህ ጋር ብዬ ነው የማስበው። እንጂ ፖለቲከኞች ነን አይደለም? አርቲስቶች ነን። አርቲስት ደግሞ የሁሉም ነው። እውነት ነው። ሁላችንም ልንጮህ የሚገባው ስለ ንጹሃኖቹ፣ ስለ ሀገራችን፣ ስለ አንድ ኢትዮጵያ ነው እየጮህን ያለ ነው። ስሜታችንን አታፍኑን ለማለት ነው በዚህ አጋጣሚ። ለምን መሰለሽ ዳጊ፣ እኔ ጋር የሚደርሰውም ነገር አንቺ ጋር እንደሚደርስ ስለማቅ ነው። እና ሶሻል ሚዲያ ደግሞ ነፃ ነው። ምንም ሀብት የለንም። ያለችን አንድ ሀገራችን ነች። እችን ሀገራችን እባካችሁ የተወለዱት የሚያድጉበት አረጋውያን የሚጦሩበት የሚደሰቱበት አመስግነው የሚሞቱበት ሀገር እናድርግ እንጂ መጣብን መጡብን ብለን የምንጨካከንበት ዘመን እንዳይሆን በቃችሁ እንዲለን ሁላችንም እንግዲህ በየሃይማኖታችን እንጸልይ። እኔ እና ዳጊ ብዙ የሚያቀራርበን አቋም ስላለን ነው ይህን እንዳሳብ ያቀረብኩት። ምን ቀረ የምትይው ነገር አለ ዳጊ? ለትንሽ ነገር ነው የፈለግኩሽ። እንግዲህ ነገ ስቴጅ እንዳለሽ አውቃለሁ። ከትሬኒንግ ላይ ነው ጠፍተሽልኝ የመጣሽው ዳጊ፣ በጣም ነው የማመሰግነው። ይኔ አክባሪ እንደ ቀር የምትይው ነገር ትንሽ ነገር ነው ያነሳ ነው፣ ግን ከአውራን አይቀርችን ነገር ብናነሳት የምትያትም ነገር ካለች ዳጊ እስኪ እንማከርበት። ያው ብዙ ነገር አንስተናል በጥሩ ጎኑ። ያው ለዛሬዋ ቀን ያበቃን ልዑል እግዚአብሔር ክብርና ምስጋና ለሱ ይሁን። አሁን ያለንበት ሁኔታ ከዚህ አገራችን ካለችበት ችግር ከፖለቲካው ከምንም ወረርሽኝ ደግሞ አለ እዚህ ጋር እና ምናልባት የሀገራችን የኢትዮጵያ ትንሳኤ እየቀረበ ነው ብዬ አስባለሁ። እግዚአብሔርም ደግሞ ያቅርብልን፣ ለዛም እንዲያበቃን እመኛለሁ። እምነታችን የኛ ጉብዝና የኛ እንትን ሳይሆን የእግዚአብሔር ቸርነት ነው ያቆመን ብዬ ነው ማምነው እንጂ እንደኛ ቢሆን ከዚህም በላይ ሌላም ነገር በተገባን ነበረ። ስራችን ነው እውነት። የእግዚአብሔርም ዝምታ አንዳንዴ የኛ ግፍ ነው ብዬ ማስባለሁኝ። ግን እግዚአብሔር ዝም ቢልም የዘገየ ቢመስልም ያው መልስ አለው በራሱ ጊዜ። እና ይሄ መጨካከኑ ምኑ ያ ነገር እግዚአብሔር ልቦና ቢሰጠን፣ ምክንያቱም ያለንበት ሁኔታ ያው አጠገባችን ያለ ሰው እያጣን ያለ ነው። ለዚህ ለኮሮናውም ቢሆን የገባ ሰሞን በጣም እንጠነቀቅ ነበር፣ እኔም ጨምሮ በጣም ተጨናንቀን ስንት ነገር። ግን ያ አይደለም፣ በልባችን እምነት ይኑረን። በክርስቶስ ነው መዳን ብዬ አምናለሁኝ። ምክንያቱም በሽታው የሚያራርቅ ነው። እኔና አንቺ እንዳንነካካ ተቀራርበን እንዳናወራ የነካሽ ሁሉ ጭንቀት የሚፈጥር ነው እና ማስክ ማድረግ ጥሩ ነው፣ አለመጨባበጡም ጥሩ ነው። እዛ ጋር የተገለጹትን ነገሮች ማድረግ ጥሩ ነው። ከዛ ባሻገር ግን ሁላችን በእምነታችን ያ ነው የሚያድነን ብዬ አምናለሁ። ስምሽ ነገር ደግሞ ነገሩን አሳመቻ ትባላለሁ እንጂ እኔ በቃ ነው እምነትን ነው ዳጊ፣ እምነታችን ነው የሚያድነን። ማስክ መደረግ አለበት፣ ጥንቃቄው የግድ ነው ያስፈልጋል። ግን ከምንም በላይ የሚያድነው እምነት ነው፣ እምነትና ጸሎትሽ። በቃ እቺ ሀገር የቆመችው በጸሎት ነው፣ በእምነታችን የቆም ነው እንጂ ያኗኗር ዘይቤያችን ከጣሊያን ከብራዚል ባልተናነሰ ባለቅን ነበር።
በታጨ ነበር ያገርን ኮሮና ነው ታፍረን ሞታው ሲኒ ሰርግ ላይ ሃይሎካስ ይባላል ተሰራ እናስገባው ሰርገኛ ሲባል ታፍሎ ማለት ነው ኮሮና ታይ በቃ ታፍነ ዛጋና የኛ ባህላችን አናኗራችን ሁሉ አይበቃ ጭራሽ አይገናኝም ከዚህ ጋርና አምሩ ማጨናነቅ ሰው የተባሉትን በመንግስት የተሰጡትን በጤና ጥበቃ የተሰጡትን እየተገበረን ነገር ግን እዚህ ጋር አምነታችን አምነታም በሳምን ዳጋ የሚያስመልጥ አምላክ ነው እና ያለ ሁላችን በየእምነታችን እንበርታ እናልፈዋለን ስለሀገራችንን ጸልይ ስለተወለዱትን ጸልይ እነገችን ሀገር ለማን ነው እናስረክበው ብለን ወደ እግዚአብሔር እንጩ እንደሚባለው ደግሞ ያስራት አገርሽ እንሆ ያልቅድስት ሀገራችን ነችና ሁላችንም እንግዲህ ወደ ፈጣሪ እንጩ ለማለት ፈልጋለሁ ከመወዳት ባለንጀሬ ጋር ከዳጊ ጋር እንደዚህ ቆይታ አድርጌያለሁ እንግዲህ ነገ ኮንሰርት አላት እንግዲህ ከኮንሰርቱ በኋላ ምን ሊሆን ይችላል የፕሮግራም ይለቀቀው ነገም ልንለቀው እንችላለን ጋብዤሻለሁ እመጣለሁ ያለ ማስቀጥ አይገባም ተብሏል እንግዲህ እንዲህ ወጥርና ገብቼ ትንሽ ዳጊ መድረክ ላይ አላለሁ ብያለሁ ልልቀቅሽ ዳጊ ወጣም ነው ሞዲሽ የማከብርሽ አንዬ እግዚአብሔር እድሜ ጤና ጨምሮ ይስጥሽ በመንፈሳዊ ህይወትሽ በመታደርግ ነገር እጅግ በጣም አከብርሻለሁ እኔንም የምታንሽ የምታጠነክርኝ አንቺ ነሽ ስለዚህ በርቺል ወድሻለሁ ኦ ከታናሽ ጋር ለዚህ አውርተን እንደዚህ ሲነገርም በጣም ደስ የሚል ነገር ነው ዳጊ ለኔ የምታበረታኝ ሴት ነች ጥንካሬዋን ወድዋለሁ አሪፍ ነች ብዙ ምትሰራ ነች እግዚአብሔር ቅድም እንዳልነው ሰላም ይምጣ አሁን ኢንተርቴንመንቱ ሙዚቃው ምንም አገር ሰላም ሲሆን ሁላችንም እኩል ስንስቅ ነውና ጥበብ ከፍ የምትለው ሳቃችን ያብዛልኝ ማለት ፈልጋለሁ እንግዲህ ዛሬ በእኔ ሐሳብ በእኔ ጭንቅላት ይሄንን ይዤ ወደ እናንተ መጣሁ እግዚአብሔር ደግሞ ይነገውን ይፍቀድልንና ከእናንተ ጋር ቆይታ እንዳደርግ እሱ ይፍቀድልን የዛሬና በቃ ሀገሬ ሰላም ሽብዝት ይበል ይቀጣይ ሰው ይበላል ቸር እንሰማለን።